አፍሪካውያን ህብረታቸውን ለማጠናከር ከ61 ዓመት በፊት የአፍሪካ አንድነት ድርጅትን የመሰረቱባት ከተማ፣ የፓን አፍሪካኒዝም መናኸሪያ፣ የአፍሪካውያን የነጻነት ከተማ አዲስ አበባ እንደ ሁልጊዜው የአፍሪካ ህብረት ጉባኤን ታስተናግዳለች። 37ኛውን የአፍሪካ ህብረት ጉባኤ አዲስ አበባ ለማስተናገድ ምን ዝግጅት አድርጋለች? ይህንን ዝግጅት አስመልክቶ ዞር ዞር ብለን ከተማ ውስጥ እናስቃኛችኋለን። አብራችሁ ምቆየው ሳዳት መሐመድ ሳኒ ነኝ። እንደሚታወቀው በየአመቱ ከተማችን የአፍሪካ ህብረት ጉባኤዎችን ታስተናግዳለች። በየአመቱ ከሚደረገው ዝግጅት በተለየ በዚህ አመት ከተማችን እንግዶቿን በተሻለ መልኩ ተቀብላ ማስተናገድ እንድትችል የሚሰሩ ስራዎችም ከጉባኤው ባሻገር ዘላቂነት ኖሯቸው ከተማችን ሁልጊዜ ውብ፣ ሳቢ፣ ለእንግዶቿ ምቹ እንድትሆን ማድረግ በሚያስችል መልኩ ለመስራት እንዲቻል ከወራት አስቀድሞ በክብርት ከንቲባችን የሚመራ ኮሚቴ ተደራጅቶ የተለያዩ ስራዎችን ሲያከናውን ቆይቷል። በከተማ ውስጥ የሚገኙ የከተማዋ ሁሉም ተቋማት፣ የፌዴራል ተቋማትን ጭምር ባቀናጀ መልኩ ሁሉም ስራውን በተገቢው ቅድመ ዝግጅት ማከናወን የሚያስችልበት ሁኔታ እንዲፈጠር የማድረግ ስራ ተሰርቷል። ከግንባታ ጋር ተያይዘው በከተማችን ያው በማደግ ላይ ያለች ከተማ እንደመሆኗ መጠን በርካታ ግንባታዎች ይካሄዳሉ። እነኛ ግንባታዎች በሚካሄዱበት ጊዜ የከተማዋን ገጽታ በማይረብሽ መልኩ እንዲሆን ማድረግ እንዲቻል አጥሮቻቸውን በስታንዳርዱ መሰረት እንዲያጥሩ፣ የአጥራቸው ቀለም ደረጃውን የጠበቀ እንዲሆን ለማድረግ ግንባታ በሚያከናውኑበት ጊዜ አላስፈላጊ ተረፈ ምርቶችን በየመንገዱ እየበተኑ ለከተማችን ገጽታ ምቾት የሚነሳ እንዳይሆን ለማድረግ በተለይ በዋና ዋና መንገዶች ላይ ያሉ ግንባታዎች ተሸፍነው እንዲከናወኑ የማድረግ ስራዎችን በስፋት ሲሰራ ቆይቷል። የከተማችን መንገዶች ለእንግዶቿ ለነዋሪዎቿም ምቹ እንዲሆኑ ለማድረግ የማሻሻያ ስራዎች በስፋት ተሰርተዋል። የእግረኛ መንገዶችን የመጠገን አዳዲስ የእግረኛ መንገዶችን የማስፋፋት ስራዎች በልዩ ትኩረት ሲሰሩ ቆይተዋል። የመንገድ አካፋዮች፣ የመንገድ ዳርቻዎች፣ አረንጓዴ ቦታዎችን በአዲስ መልክ የማልማት የማስዋብ ስታንዳርዳቸውን ደረጃቸውን የጠበቁ እንዲሆኑ የማድረግ ስራዎችን በስፋት ሲሰሩ ቆይተዋል። እነኚህ የተሰሩ መንገዶችም በመንገድ መብራት እንዲዋቡ የማድረግ ስራ ተሰርቷል። ውጤታማ የሆኑ ስራዎችንም ማከናወን የተቻለበት ሁኔታ ነው ያለው። እነኚህ ስራዎች ያው በመንግስት ብቻ አይደለም የሚሰሩት፣ የግል ባለ ሀብቶች ህብረተሰቡንም ባሳተፈ መልኩ ነው እየተከናወነ ያለው። በከተማችን የሚገኙ በተለይ ዋና ዋና መንገዶች ላይ የሚገኙ ትላልቅ ህንፃዎች በምሽት የከተማችንን ውበት ሊጨምሩ የሚችሉ መብራቶችን የፋሳድ ላይ የምንላቸውን እንዲያስገቡ የማድረግ ስራ ተሰርቷል። አሁን ምሽት ላይ ያለው ድባብ ገጽታ እየቀየረ ያለበት ሁኔታ ነው ያለው። በከተማችን የከተማችንን ገጽታ የሚያበላሹ ደረጃቸውን ያልጠበቁ በርካታ ማስታወቂያዎች ነበሩ። እነኛን የማስተካከል ትላልቅ ቢልቦርዶች ማስታወቂያዎች ወደ ዲጂታል ማስታወቂያነት እንዲቀየሩ የማድረግ ስራ በስፋት ተሰርቷል። በየአካባቢውም ያሉ ደረጃቸውን ያልጠበቁ ማስታወቂያዎችን የማንሳት ስራ ሲሰራ ቆይቷል። በዋና ዋና መንገዶች ላይ ያሉ
ህንፃዎች ያረጁ ህንፃዎች የወየቡ ቀለማቸው የተበላሹ በፌደራል ደረጃም በከተማ ደረጃም ያሉ ተቋማትን ጭምር በማሳተፍ የማስተካከል ስራ ለእይታ ሳቢ ለነዋሪውም ምቹ እንዲሆኑ የማድረግ ስራ በተቀናጀ መልኩ የተከናወነበት ሁኔታ ነው ያለው። ከዛ ባሻገር ያው የጽዳት ስራው በቀጣይነት ባለው መልኩ ህብረተሰቡን ባሳተፈ አግባብ እየተከናወነ ያለበት ሁኔታ ነው ያለው። የጸዱ ቦታዎችንም አረንጓዴ ውብ የማድረግ ስራዎች በልዩ ትኩረት እየተከናወነ ነው ያለው። ከዚህ ቀደም የተለየ የሚያደርገው ያው እነኚህ ስራዎች እንግዶቻችንን ከሸኘን በኋላ ወደ ነበሩበት የሚመለሱ መሆን የለባቸውም፣ ዘላቂ መሆን አለባቸው። ከተማችን ሁልጊዜ ለነዋሪዎቿ ለእንግዶቿም ምቹና ሳቢ መሆን አለባት በሚል ቀጣይነት ያለው ስራ ነው በስፋት እየተሰራ ያለው ማለት ነው። ከጀርባችን የሚታየው የቪአይፒ መውጫ በር ነው። ይሄ አካባቢ ያው ሁልጊዜ ውብ ማራኪ መሆን ይጠበቅበታል። ይሄን አካባቢ ገጽታው ያማረ እንዲሆን ከማድረግ አንጻር ያው የኢትዮጵያ አየር መንገድ ቀጣይነት ባለው መልኩ አካባቢውን ውብ፣ አረንጓዴ፣ ሳቢ የማድረግ ስራዎችን እየሰራ ያለበት ሁኔታ አለ። ከዛ በተጨማሪ ይሄ የመንገድ አካፋዩ በከተማ አስተዳደሩ የለማና እንክብካቤ የሚደረግለት ቦታ ነው። አረንጓዴ አካፋዩ ቀደም ሲል የነበረ ነው። አሁን የተጨመረው ተጨማሪ ዛፎችን የመትከልና የቦታው ውበት እንዲጨምር የማድረግ ስራ ተሰርቷል። ያው ይሄ ቀደም ሲልም አረንጓዴ የለማ ቦታ ነው። ነገር ግን ልምላሜውን ይበልጥ እንዲጨምር ውበቱ እንዲጨምር ቀጣይነት ያለው የእንክብካቤ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። ከዛ በተጨማሪ ያው ለአካባቢው ልዩ ድባብ የሚሰጡ ውበት የሚጨምሩ ዛፎችን የመትከል ስራ ተሰርቷል። ከዛፎቹ ስር ደግሞ እንደምታየው የተጨማሪ ውበት ሊጨምሩ የሚችሉ መብራቶች በኢትዮጵያ አየር መንገድ አማካይነት እየተሰራ ነው ያለው። ከፊታችን በግራ በኩል በርካታ ደረጃቸውን ያልጠበቁ ሸራዎች፣ ውበት የሌላቸው ግንባታዎች የነበሩበት ሁኔታ ነው የነበረው። እነኛን የማስተካከል አጥሮቹ ነዋሪዎቹን በማስተባበር ጭምር በአዲስ መልክ እንዲታጠሩ የቀለም ቅባቸውም ስታንዳርዱን የጠበቀ እንዲሆን ለማድረግ የተለያዩ ስራዎች ሲሰሩ ቆይተዋል። ጥሩ ነገር ይዘው እንዲገቡ ለማድረግ የሚያስችሉ የቅድመ ዝግጅት ስራዎች ተሰርተዋል። ደግሞ ለአመታዊ ስብሰባ ብቻ ሳይሆን ቀጣይነት ባለው መልኩ ያው የምትጎበኝ ከተማ መሆኗንም ለማሳየት በሚያስችል መልኩ ነው እየተከናወነ ያለው። እንግዳ ተቀባይነታችንንም የአፍሪካ መዲና የተለያዩ ዓለም አቀፍ ተቋማት መኖሪያ እንደመሆኑ አመጣን ስሟን የሚመጥን ስራዎች መሰራት አለባቸው ተብሎ ተጨማሪ በርካታ ተግባራትን እየተከናወኑ ያለበት ሁኔታ አለ። አማካይነት እየተሰሩ ያለበት ሁኔታ አለ። ከዚህ ስንሻገርም ያለው የመንገድ አካፋይ እስከ መስቀል አደባባይ ድረስ ያለው ወጥነት ባለው መልኩ በዘንባባ በከተማ አስተዳደሩ አማካይነት እንዲለማ የማድረግ ስራ ተሰርቷል። ቀጣይ ለመንገዱ ውበት የሚጨምሩ ስራዎች ታቅደው እየተሰሩ ያለበት ሁኔታ ነው ያለው። የመንገድ አካፋዩን ስንጀምር ያለው አካባቢም በልዩ ሁኔታ የተለየ ድባብ ሊፈጥር በሚችል መልኩ በመብራትና በተለያዩ ዛፍ አይነቶች የማስዋብ ስራዎች እየተሰሩ ነው ያለው።
የሚጨምሩ ደግሞ የተለያዩ ስራዎች በተለይ ከመብራት ጋር የተያያዙ መሬቱን ሳር ተክሎ አረንጓዴ የማድረግ ስራ እንደ ከተማ አስተዳደር የተሰሩ ያሉ ስራዎች አሉ። ያው በዚህ ሂደት ውስጥ በፌደራል ደረጃም ከጠቅላይ ሚኒስትር ጽህፈት ቤት ጭምር ማስተካከያዎች የሚያስፈልጓቸው ጉዳዮች እንዲስተካከሉ ክትትል ድጋፍ በማድረግ ረገድ የተለያዩ ስራዎች እየተሰሩ ያለበት ሁኔታ ነው ያለ። ቀደም የነበረው ለእግረኞችም የሚመች አልነበረም። ለእንግዶችም ሲሄዱ ግራና ቀኝ ማራኪ ሳቢ እንዲሆን ምቹ እንዲሆን የማድረግ ስራ ተሰርቶ እየተጠናቀቀ ነው ያለው። የእግረኛ መንገዱን ተከትሎ ያሉ ግራና ቀኝ አረንጓዴ ቦታዎችም በተመሳሳይ ባጭር ጊዜ ውስጥ የሚጠናቀቁ ነው የሚሆነው። ከፌደራል ፖሊስ ከሜክሲኮ ወደ አፍሪካ ህብረት የሚወስደው የመንገድ አካፋይም በተሻለ መልኩ አረንጓዴ የማድረግ በአበባ በተለያዩ አይነት ችግኞች የማስዋብ ስራ በተመሳሳይ ደግሞ በመሽት አካባቢው ልዩ ድባብ እንዲኖረው እንዲደምቅ ለማድረግ የሚያስችሉ የውበት መብራቶች ተከላ ተጠናቋል። አድዋ ድል መታሰቢያ ፕሮጀክት አዲስ አበባን ከማድመቁ ጎን ለጎን ባለቤት በማድረግ የአዲስ አበባ ከተማ ሰላም ለጸጥታ ቢሮ እስከታች ድረስ እስከ ብሎክ ድረስ የሰላም ሰራዊት እና ድራይቱ ስራዎችን እየሰራ ይገኛል። እንደ አራዳ ክፍለ ከተማ 7446 ሰላም ሰራዊት አደራይተን በክፍለ ከተማ ደረጃ አለን። ይሄ ያ ሁለት ብሎክ ስምሪት ነው ያያችሁ ያላችሁት። እንግዲህ ይሄ መንገድ ቪአይፒ መንገድ ከመሆኑ አንፃር በርካታ የውጭ ዜጎች ይመላለሱበታል። አሁንም ቀጣይ የአፍሪካ ህብረት አለ። የአፍሪካ ህብረት ውስጥም ፍጹም ሰላም የሆነ እንግዶቹ በአግባቡ እንድመላለሱ ፍጹም ሰላም መደም እንዲከናወን በርካታ ዝግጅቶች ከከተማ ጀምሮ እየተከናወኑ ይገኛሉ። እኛም እንደ አራዳ ክፍለ ከተማ የጸጥታ አካላት ጋር ሰላም ሰራዊት ህዝቡም ጭምር በየብሎኩ አዋይተን የህዝቡን ሰላም ባለቤት በማድረግ በርካታ ስራዎችን እየሰራን እንገኛለን። አላችሁ አለ። ከዚህ ከሰላም ሰራዊት ጋር አባሎችን አንድ ላይ አድርገን ስምሪት የምንሰጥበት ሁኔታዎች ናቸው። ይሄ ስምሪት የምንሰጥበት አንዱ ፖሊስ ሰራዊት ከ12 ሰዓት እስከ 12 ሰዓት የሚሰሩ ቢሆንም የሰላም ሰራዊት ግን በ3 ሺፍት የሚሰሩበት ሁኔታዎች ናቸው። የሰላም ሰራዊት አመራሮች፣ የጸጥታ አካላቶች እንዳለ ሰላም ጸጥታ ኃላፊዎችም በየቀኑ እየተቆጣጠሩ እየተከታተሉ ያሉበት ሁኔታዎች ናቸው። ይሄ ሰላም ሰራዊት የአደባባይ በዓላቶች ሲኖሩ የተለያዩ ኩነቶች ሲኖሩ እንደ ክፍለ ከተማችን የሰላም ሰራዊቱና ህብረተሰቡ በጋራ ከጸጥታ ኃይሉ ጋር በመሆን የአካባቢውን ሰላም በተለይ ከወንጀል መከላከል ጋር ተያይዞ በርካታ ስራዎች እየሰራ ያለበት ሁኔታ ነው ያለው። እንግዶቻችን በሰላም መጥተው በሰላም ወደ የመጡበት አገራቸው እንዲመለስ እንደ ክፍለ ከተማችን ህብረተሰቡና የሰላም ሰራዊቱ ወንጀል ከመከላከል አንጻር
ጸጥታ ስጋት የሆኑ አካባቢዎችን ከጸጥታ ስጋት ነጻ ከማድረግ አንጻር በዚህ አይነት መልኩ በየምሽቱ እንዲሁ 24 ሰዓት ቀንም ጭምር ምሽትም ጭምር እንግዶች በሰላም እንዲመለሱ እየሰራ ያለው ስራ እጅግ አመርቂ ነው። ኢትዮጵያ ለአፍሪካውያን የነጻነት ምልክት ነች። ከዚህም ባሻገር የአፍሪካን ህብረት በመሰረት ሂደት ውስጥ ትልቅ ሚና ተጫውተዋል ከሚባሉ ሀገራት ዋነኛዋ ነች። በዚህና ሌሎች ታሪካዊ አጋጣሚዎች ምክንያት አዲስ አበባ ለህብረቱ መቀመጫ መሆኗ እሙን ነው። አዲስ አበባ ህብረቱ ከተመሰረተ በኋላ ይህንን ኃላፊነቷን በአግባቡ ስትወጣ ቆይታለች፣ ወደፊትም የምትወጣ ይሆናል።